ሰላም ጓደኞቼ እንዴት ናችሁልኝ በያላችሁበት ሰላማችሁ ይብዛ እኔ ደህና ነኝ አልሐምዱሊላህ ዛሬ የምሰራው ዶሮ በሪ እና ማች ጉዳይ ነው እንደምታውቁት እናም ያምራቱ ልታላችሁ የተስፋ አድርጋለሁ የተለያየ አረብ ሀገር ምግብ እንዲደርሳችሁ አሰራር ማየት ለምትፈልጉ ሰብስክራይብ በማድረግ ቻናሌን ቤተሰብ ይሁኑ እንዲሁም ደግሞ የደወል ምልክቷን በመጫን የደወል ምልክቷን ስትጫኑ የሚመጣውን ኦል የሚለውን በመጫን ሁሌም የሚሰራው እንዲደርሳችሁ ማድረግ ትችላላችሁ ዛሬ እንዴት እንደምሰራው አብረን እናያለን ማለት ነው ቪዲዮ እስከመጨረሻ ተከታተሉት ለቻናሌ አዲስ የሆናችሁ በድጋሚ ሰብስክራይብ ማድረግ አትርሱ ለማካፍ ለምትከታተሉኝ ላይክ ሼር ለምታደርጉልኝ እጅግ በጣም አመሰግናለሁ። የአትክልት ቅቤ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል እና የፈረንጅ ቃሪያ በመክተፊያው ላይ አለኝ። እዚህ ጋር ደግሞ ደረቅ ቅመም፣ አውርቅል ጋር፣ ቅርንፉድ፣ ኡሽና፣ ባህራተ ነጅም፣ ድንብላል እና ዳርሲና አለኝ። በአማርኛ ቀረፋ፣ ድንብላል፣ ኮከብ የምትመስለው ቅመም፣ ኡሽና የባህር ዛፍ ቅፋቂ የሚመስለው ሲሆን ይሄ ደግሞ ወርቃል ጋር የሚባለው ባህር ዛፍ የሚመስለው ማለት ነው። ሚስማር ቅርንፉድ ማለት ነው። ቅርንፉድ የሚላሉ እዚህ ጋር ድብልቅ ቅመም አለኝ። ይሄ ድብልቅ ቅመም ሄል የተለያየ ጠንካራ ሽታ ያላቸውን ቅመሞች ወቅተን የምናዘጋጀው ነው ማለት ነው። በድስት እዛ ጋር ላሳያችሁ። በድስት ታያችሁት ሽንኩርቱን፣ ቀይ ሽንኩርቱን፣ ዝንጅብሉን፣ ደረቅ ቅመሞቹን እንደዚህ ከቂቤው ጋር አመሳለሁኝ። ከፈለጋችሁ ዘይት መጠቀም ትችላላችሁ። እርድን ጨምርበታለን። የተወሰነ ሽንኩርቱን ከቅመሙ ጋር ካቁላላን በኋላ ኩርኩም ይባላል እርድ ጨምርበታለን። ባህራት ሙሸከል ወይም ሰባ ባህራት የሚሉትን ማለት ነው። እዚህ ጋር ዶሮ ሶስት ነው። ሶስቱን አንዱን ግማሽ ቦታ ቆርጨው ማለት ነው። ከዛን ዶሮ ሙተለጅ ነው፣ ከበረዶ ቤት የወጣ ነው። በረዶን በራሱ ሰዓት እንዲለቅ ካረኩ በኋላ አጠብኩትኝ። ከዛ ደግሞ በኻልና ጨው ማለት ነው ቬኒጋር እና ጨው ኸሉ መልህ የተወሰነ ደቂቃ ቢያንስ ከ30 ደቂቃ ላነሰ አስቀመጥኩና አጠብኩት በደንብ። አሁን እንደዚህው ከቅመሞቹ ጋር እንደዚህ ካገላበጥ በኋላ ውሃ እንጨምራለን፣ ጨው እናደርጋለን። የደረቀ ሎሚ ያደረግኩበት ሎሚ አስዋድ ይባላል። ሎሚ አስዋድ ሙጀፈፍ ከሌላችሁ ፍሬሽ አንድ ብቻ አንድ ስላችሁ አንድ ሙሉ ሎሚ ሳይሆን አንዱ በስላይስ በክብ ቆርጣችሁ ትንሽ ማረግ ትችላላችሁ። የመምረር ባህሪ ስላለው ፍሬሽ ሲሆን ማለት ነው። እዚህ ጋ ግን የደረቀ ሲሆን አይመርም። ውሃ አረገውና ጨዋለው ብያችኋለውኝ። ዶሮ እስኪበስል እንጠብቃለን። መጀመሪያ በደንብ ይፍላ። ከፈላ በኋላ ጋዙን ቀነስ አድርጋችሁ ቀስ እያለ ይብሳል። ምክንያቱም ቶሎ ቶሎ ብዙ ጋዝ ካረጋችሁበት ስጋው ፍርክስክስ ይላል እና ደግሞ ስታወጡ የፈላ ውሃ ይቀዝቀዝ ካለ በኋላ ብታወጡ ዶሮ እንዳይፈረካከስም ማለት ነው። እኔ ብዙ ጊዜ ወደ ነው ማውጣው። ለምን ስለምቸኩል ሳላስበው ነው ምግብ የሚያዙት። የለራት እየሰራሁኝ ነው። እዚህ ጋር ሀሹ ለምንሰራው ሀሹ ለመስራት በዛ ያለ ሽንኩርት መጠቀም ትችላላችሁ፣ ትንሽ ማድረግ ትችላላችሁ። አሁን ላይ ሁሉንም እዚህ ጋር አልጠቀምም። አቁላልቼ በረዶ ቤት አረቀዋለሁኝ። በሌላ ጊዜ አውጥቼ ይጠቀማለሁ ማለት ነው። አያችሁት? ምንም አይነት ዘይት ምንም ውሃ የለውም። ከጨረሰ በኋላ የሽንኩርቱ የራሱን ውሃ ከጨረሰ በኋላ ታጥቦ የተዘፈዘፈ ዘቢብ ነው ይሄ ማለት ነው። ዘቢብ ስዘፈዝፉት አፈር ሸዋ ነገር ካለው ስለሚወጣ ከስር ውሃ ውስጥ ቁጭ አድርጉት። ከዛን ሲረስ ለቅለቅ አድርጉትና እንደዚህ ከሽንኩርቱ ጋር አብረን እናደርጋለን ማለት ነው። እና የተቀቀለ አተር አለ። አተሩ ስቀቅለው በዛ አድርጌ ቀቀልኩኝ። እርድ አረኩበት ሲቀቅል። ከዛ ቀንሼ በላስቲክ በረዶ ቤት ፍሪጅ ውስጥ ማለት ነው አረኩት። በምፈልግ ቀን እንደዚህ አወጣውና እጠቀማለሁ ማለት ነው። እንደዛ ማድረግ ትችላላችሁ። እንደምታዩት ቢጫ ነው አተሩ፣ ምክንያቱም ሲቀቀል በእርድ ነው የተቀቀለው። አጠነፈፍኩና ሲቀዘቅዝ በረዶ ቤት በፌስታል አርጌ አስቀመጥኩኝ። እንደዚህ ማቁላልታችሁ ማስቀመጥ ትችላላችሁ። ሽንኩርት፣ ዘቢብና አተር የተቀቀለ ከዛን ሰምናረግበታለሁ። ይሄ አትክልት ቅቤ ነው። ከፈለጋችሁ ለዘይት ማድረግ ትችላላችሁ። ሁሌም እላችኋለሁ፣ አንዳንዴ ሰምን የሚያስፈልገው ምግብ የሚሆነው ብዙ ጊዜ ጣፋጭ ላይ ነው፣ ኩኪስ ምናምን ስንሰራ። ከዛ ውጭ ግን ምግብ ላይ ዘይት መጠቀም ትችላላችሁ። አይታችሁ ከሆነ ማንም ሰው ሲሰራ በቅቤ ከሰሩት በዘይት መጠቀም ትችላላችሁ። ከዛን እዚህ ጋር ቅመም እንግዲህ ቀረፋ፣ ሄል፣ ሌሙን አስዋጥ ፓውደር ማለት ነው፣ የሎሚ
የደረቀ ሎሚ የተፈጨ ማለት ነው እና ቀረፋ ብትፈልጉትን ቅመም ተጠቀሙ። እናንተ ግን ዋና ቅመሞቹ እነዚህ ናቸው። ካነሳው እያያችሁ መጨመር፣ መጀመሪያውን ብዙ አታድርጉ። እዚህ ጋር ከፈለጋችሁ ማይዛፈራን መጠቀም ትችላላችሁ፣ ወይም ቢጫው የምግብ ከለር መጨመር ትችላላችሁ። ለዛሬ ጠቆር ያለ ሀሽኔ የሰራሁት አንሶት ስለነበረ እኔ ደግሜ ቅመም አድርጌበታለሁኝ። ግን ጣዕሙ በጣም አሪፍ ነበረ። የመጨረሻ ብልት ታደጉ በጣም ደስ ብሎኛል ስለበሉት። ለድዋኛ ለግብዣ ነበረ። እዚ ጋ አንሶት ነው መጨምረው። ይህ ሎሚ አስዋድ፣ ሌሞን አስዋድ፣ ሙጃ ምንድን ነው የሚባለው ፓውደር፣ ሌሞን ፓውደር፣ ሎሚ የሎሚ ደርቆ ተፈጭቶ ማለት ነው። የተገዛ ነው እንጂ እኔ ፈጭቼ አይደለም። የሚሸጠለ ሱፐር ማርኬት ውስጥ ማየቱት ምንም ውሃ የለውም። ከዛን በቃ ከጋዙ እናወጣለን። ቃሪያ አውረቅል ጋር ቀረንፉድ ዘይት የዘይት የንት ነው ዘይት ሽንኩርት የተጠበሰበት ፍሌቨር ማለት ነው። ፊዮነ ከሕበሳል መግሊ ከዛ ሰምን አረኩበትኝ ዘይትና ሰምን። መጀመሪያ ግን ይህኛው ዘይቱ የሽንኩርት ፍሌቨር ያለው ነው። ዶሮን አውጣውኝ መረቁን አጠለልኩኝ። ሩዙ ታጥቦ የተዘፈዘፈ ነው። ካጠለልኩት በኋላ ሩዝን ማለት ነው ቢያንስ ለ30 ደቂቃ መቀመጥ አለበት ከውሃ ጋር እንዲረስ። ጣዕሙ አሪፍ ይሆናል። እዚ ጋ ሾርባ አለ። መረቁ የዶሮ ትንሽ የማረግበት አታብዙ። ከዛ ንጹህ ውሃ ሌላ ሙቅ ውሃ አደርግበታለሁ። ሌላ ሙቅ ውሃ ስታረጉበት ቆንጆ ሩዝ ይሆናል ማለት ነው። አይጠባበቅም፣ ጣዕሙም አይረብሽም። ሩዙም የተዘፈዘፈ ታጥቦ የተዘፈዘፈ ከሆነ ቆንጆ ነው የሚሆነው እቃ ነው ማለት ነው። እንደምታዩት ቃሪያው ድፍኑን የከተትኩትኝ ቅርንፉደም አለው። ለታል ወአለይኩም ሰላም ወራህመቱላሂ ወበረካቱ። በሳህኑ ታሌ እዚ ጋር ዘይት፣ ቢጫ የምግብ ከለር፣ ቀረፋ የምትፈልጉትን መጠቀም ትችላላችሁ። ግን ቀረፋ በቂ ነው። የቲማቲም ድል ቢኖረው ባይኖረው ችግር የለውም። ሲኖረው አሪፍ ይሆናል ማለት ነው። ከለሩ ቢጫና ቀይ ምንድነው፣ ቢጫና ቀይ ከለር አንድ ላይ ሲደባለቁ ቆንጆ ከለር ይሰጠዋል ማለት ነው። አያችሁት? ዶሮን መቀባው ዘይት፣ የቲማቲም ድልህ፣ ቀረፋና ቢጫ ምግብ ከለር ነው። ይህ በደል ዛፈራን ሳፍራ ዛፈራን የሚባለው ፉድ ከለር ነው። የሎ ፉድ ከለር ነው። ዶሮን እንቀባዋለን። ከዛን ኦቭን መጀመሪያ እንለኩሰዋለን። በደንብ ይጋል። ኦቭን ውስጥ እናደርገዋለን። ኦቭኑ ከጋለ በኋላ ዶሮን ስናስገባ ከላይ ነው የምንለኩሰው፣ በስራ ፍጠን ማለት ነው። በደንብ አዳርሱት። በብሩሽ ብትጠቀሙ ጥሩ ነው። እነዚህ ብሩሾች ሱፐር ማርኬት ውስጥ እቃ መሸጫ ውስጥ ታገኙታላችሁ። ፕላስቲክ ናቸው። ውስጣቸው ምንም አይነት ቆሻሻ አይዙም። ስትቀቡ እንደዚህ ከለር ራሱ አይዙም ማለት ነው። አሪፍ ናቸው። ስራችሁን ነው የሚያቀሉላችሁ። በተለይ ዳቦ ምናምን ስትጋግሩ ከላይ እንቁላል በምትቀቡ ጊዜ በቃ ስታጥቡት ንጹህ ነው የሚሆነው ብሩሹ። አያችሁት? እንዲህ ሲፈላ ጋዙን እንቀንሳለን። ጋዙን ቀነስኩ ብዬ ነው ያጠፋሁት። በደንብ በመፍላት ሲጀምር ጋዙን ቀነስ አድርጉት። አያችሁት? ውሃ አለው፣ አልጨረሰም። ከዛ እንደዚህ ማሰል ማሰል አድርጉት፣ ውሃ ካለው ማለት ነው። አያችሁት? ለምን ቅባቱ በአንድ በኩል ቅባት የሌለው እንዳይሆን ማለት ነው። ቆንጆ ነው እንድታረጉት እንዳይሰባበርባችሁ፣ በዘዴ ነው ማማሰል ያለባችሁ። ከዛ ክድ እናደርጉት የተወሰነ። ከዛን እዚህ ጋር የቢጫ ምግብ ከለር እና የአበባ ውሃ ማይ ዋርድ ይባላል ትንሽ እናደርግበታለን፣ ሩዝ ላይ የምናደርገው ማለት ነው። የአበባ ውሃ ከሌላችሁ ችግር የለውም፣ በወተት መጠቀም ትችላላችሁ፣ በሙቅ ውሃ መጠቀም ትችላላችሁ፣ እንደ ምርጫችሁ። ይሄ ማይ ዛህር ይባላል።
ማይዛር አንጠቀመም። ልዩነቱን ላሳያችሁ ስለፈለኩ ነው። ሁለቱም አንድ ቦታ ተቀምጠው ስለሚሸጡ ሱፐር ማርኬት ውስጥ እንደተሳሳተ እንዳትገዙ ለማለት ነው። ማይዋርድ እና ማይዛር ይለያያል። ማይዛር ነው እኔ ያረኩበት ማለት ነው። ከዛን በደንብ ውሃውን ሲመጥ ሀሹ የሰራ ነውን ማለት ነው። ከላይ እንደዚህ እናደርጋለን። ግማሹን ፍሪጅ ነው ማድረገው ብያቸው የለ በረዶ ቤት፣ እሱን በፌስታል እንትን አደርገዋለሁ። የመጠበጥ ነውን ማይዋርድና በደል ዛፈራን እንደዚህ እናደርገዋለን። የተፈጥሮ ዛፈራን ካላችሁ መጠቀም ትችላላችሁ። በሙቅ ውሃ እንትን ብላችሁ አሊያም በአበባ ውሃ ዘብዝፉትና ቀደም ብላችሁ አስቀምጡት። ከዛን ቆንጆ ነው የሚሆነው። የተፈጥሮ ዛፈራን ሲኖረው ዛፈራን የተፈጥሮ ከሌለ ነው ፓውደሩን ቢጫውን የምንጠቀመው። እዚህ ጋር ሰላጣ ጨውና ሎሚን ያረኩበት የተዘጋጀ የሰራሁት ነበረ። ዘይቱን ከሳደባልቄ ማቀርብላቸው ማለት ነው። መግቢያው ላይ ስታዩት የነበረው ይህንን ነው አቀናብረው ማለት ነው። ዛሬ ማሳያችሁ ስለ ሰላጣ አይደለም፣ ሩዙ ያው ሳወጣውን አሳያችኋለሁኝ። መጀመሪያ ውድዋኛ የሚቀርበው ሩዝ ነው። ምክንያቱም የሩዙ ቦታ ታይጦ ነው ከዛ በኋላ ሁሉ የሚቀርበው እና ሩዝ የተወሰነ ሀሹ ስላረኩበትኝ የእሱን ፍሌቨር እስኪይዝ ድረስ ጣዕም እስኪይዝ ድረስ እዚህ ጋር ሰላጣ ቀርባለሁ። ቅድም ያያችሁት ሀሹ ሩዙ ላይ ያረኩት ማለት ነው። ሩዙ ውሃ ካለው ያ ቢጫውን ከለር እንዳታደርጉ፣ ምክንያቱም ሩዝ እንዳለ ቢጫ ነው የሚያደርግባችሁ ሩዝ ውሃ ካለው። ሩዝ ውሃ የለውም ጨርሷል። ለዛ ነው ቢጫውን የምግብ ከለር ከላይ ያረኩት ማለት ነው። አሁን ታዩታላችሁ ሩዙ እንዴት እንደሚያምር። ማባያ ደቁሱን ሊንኩን ኮመንት ስራ አስቀምጥላችኋለሁ፣ ተከታተሉት። እዚህ ጋር መጀመሪያ ሀሹ ከላይ ያደረግነው እናነሳለን። ሁሉ ከሁሉም ሩዝ ጋር እንዳይደባለቅ ማለት ነው። እዚህ ጋር ልጅ የመጣ ውክብ ነው የሚያደርጉኝ አንዳንዴ እንግዳ ሊመጣባቸው ሳያስቡት ስለሚያዙ ምግብ ሰዓት ምናምን እንትን ይላሉ። ቆየሽ ምናምን ለምን በረዶ ከበረዶ አውጥተን በረዶ እስኪለቅ ያለው ጊዜ ሰዓት ስለሚፈጅ። ማሻአላ ተባረክ ራህማን። እንደምታዩት አይሽ በስመቲ ነው፣ ሩዝ በስመቲ በጣም አሪፍ ነው። እጅ አያበላሽም ለምግብ ሰሪ ማለት ነው። ፍርፍር ያለ አንዱ ራሱ ምን እንደሚያክል እና መዘፍዘፉ ለምን ይጠቅማል፣ ለቃናው ለጣዕሙ አሪፍ ነው። ዘይት ደግሞ እንዳታሳንሱ፣ በተለይ ግብዣ መሰሩ ከሆነ ዘይት አታሳንሱ። ዘይት የምታሳንሱት ከሆነ ቃናው ራሱ ጥሩ አይሆንም። እውነቴን ነው የምላችሁ፣ እኔ ሰርቼ ስለማቅ ማለት ነው። ሰርቼ ስለማቅ ስላችሁ ያው ከልምድ ያው ብዙ ጊዜ
የምግብ ጣዕም ለምን እንደዚህ ሆነ ምናምን ይለውን ስለማቅ ማለቴ ነው። እንደምታዩት ቢጫና ነጭ የሆነ ሩዝ ነው። በጣም ነጭ አይደለም ግን፣ ምክንያቱም መረቅ ስለነበረው ማለት ነው። ያሰላም አላህ። እስኪ እስከ መጨረሻው ዘና ዶሮን ከላይ። እናንተ እንግዲህ በየቤቱ ሙያ አለ። አንዳንድ ሰው ዲኮር ማድረግ በጣም ነው የሚችለው። ለእኔ ግን ብዙም አይደለሁም ሲጀመር። ሲቀጥል ደግሞ በቃ ያዋክቡኛል። እዛ ጋር እንደምታዩት ቆሞ እየጠበቀኝ ነው። ሀሹን ራሱ ከላይ ሳረግ እንዴት ወዴት እንዳረኩት ራሱ እንዳጠይቁኝ። እሺ፣ እና አስተያየታችሁን ኮመንት ስር ጻፉልኝ። በሌላ ቪዲዮ በሌላ ቀን እስከምንገናኝ፣ ያው በየቀኑ ነው ቪዲዮ የምሰራው። ምናልባት አንዳንዴ ገበያ ሄጄ ሲደክመኝ በቃ ምሳ ምንም ስል ጊዜ አይበቃም ለመቅረጽ ትወዋለው እንጂ በየቀኑ የተለያየ ምግብ ነው የምሰራው እና የቻልኩት በቻልኩት መጠን እናንተ ለማድረስ እሞክራለሁኝ። ቪዲዮን ከወደዳችሁት ላይክ ሼር ማድረግ አትርሱ። ዶሮውን እንዴት እንደማድረግ እናንተ እዩ እስከ መጨረሻው። እዚህ ጋር አያችሁት መሀል ላይ ነው ያስገባሁትኝ፣ ምክንያቱም እያዋከበኝ ነው ልጁ። መሀል ላይ አርጊ ይለኛል፣ ዳር ላይ አርጊ። እናንተ ግን ማድረግ ያለባችሁ ሙሉውን ማለት ነው፣ ሙሉ ንስንስ አርጋችሁ በስሱ። ከዛም በኋላ ዶሮዋን ቁጭ፣ ከዛ ሎሚ፣ የፈረንጅ ቃሪያ፣ ቲማቲም፣ የምትፈልጉትን ከላይ ዲኮር ማድረግ የተጠበሰ ሽንኩርትም ሊሆን ይችላል። እሺ፣ እያችሁት የመጨረሻ ነው። ሳጠጡ የሚያሰክራችሁ አንዳንዴ አጠገባችሁ ሆኖ ሰው ወይ ሰራ እንዲህ ነው እንዲህ ነው ሲላችሁ ግራ ግብት ነው የሚላችሁ። ብታየው ለምንድን ታቀላችሁ? ስለማይወድ ነው ዘቢብ። አያችሁት? በቃ ወዴት እንደማረገ ራሱ አላውቅም። ያ አላህ፣ ሩዝ ግን ማሻአላህ ነው፣ በጣም ደስ ይላል።